ሽረሽና ጻህዋን እና ብርጣት እንጂ አዎ ማሪው ሰጋሪ ሞፈሩዋጊ ማሪውና ጣላ ሞፈሩዋይራ ወርቷ ሞላ መጠጡ ጣላ አለያገረሶ አንተ ሰውዬ ተባቆ ትልስሚን ተውና ማጁ ጋር ይቀርብ ታኝ እንጂ እስራብ አረስ ድንግል መሬት ወጥመድ ቂጣም በሬ አስከተሎ እንድም ነው ከይ ካለፈማ ሰንካላ ነው ባለው አረበሬዎቹ ማቀማጠሉን ይተውና ተሁሉን ያጥፉ በሬ ካልተቀማጠለ ይለግማል ከለገመ ደግሞ እምን ሰበስበው ምርት አይኖረንም ታኝ ግደልሎት ምሱን ይተውና ይቀርብ ማጅ ቀርቦ እንዲህ አለው ያንስ ጌቶች እስከሄዱ ጠብቂ ስራ ቤት ሄዶ ቆታል አረባኮት ነው ነውር አደብልኝ እሺ ፈጠን ፈጠን በል በስማ ይማ መዝናናቱ ይበቃል ደግሞ እንዳምነው ጎተራዬን ባዶ እንዳታረገው ፈጠሮ በልና ወደ ስራ ተመለስ ይታው እንጂ ጌቶች መጨሴ የሰውዬ ሳይሰራ ይበላል ታይ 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 እሺ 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 ጌቶች እንዳሉኝ ያረጋል ብዙ ነገር አለ ከነ ጌቶች ደጅ እኛ መሬት ሆነን ባንሰማ ነው እንጂ አለ ያገሬ ሰው ህይ መሬት ታራሽ መሬት ዘመን ነው የሚለው ርሱ ካየው ከርዕሱ ስትነሳ ዘመናቶችን ከፋፍለን ሶስት አራተኛውንም ለመንካት ሞክረናል። ወደ አራት ማለት ይቻላል። በአራት ዘመን ከፋፍለን የሰራናቸው ናቸው። ማስተላለፍ የፈለግነው በየዘመኑ የሰው ልጆች ከኢትዮጵያ የሚሰደዱት በፖለቲካሊ ወይም ደግሞ በኢኮኖሚካሊ ነው የሚሰደዱት። ግን እኛ ፎከስ ያደረግነው አብዛኛው ፖለቲካሊ የሚሰደዱበትን ለማሳየት ሞክረናል። ደልቶት የሚሰደድ የለም የሚለውን ለማሳየት ሞክረናል። ካያት እናት ሆና የሰራችው እንደ ኢትዮጵያን ወክላ ነው የምትሰራው። እሷ በየዘመናቱ የራሷ ልጆች ወደ ስልጣን ይመጣሉ። ግን በዛ በሚመጡት ወደ ስልጣን በመጡት አካላት ሰዎች ይገፋሉ። ሲገፉ ወደ ስደት ይሄዳሉ። እነኛ አሁን መልሰን የጠራናቸው አሁን የመጡት እንግዶች ወይም የኢትዮጵያ ልጆች እንዳለ በዛን ዘመን የተሰደዱ ናቸው የሚለውን ለማሳየት ነው የተሞከረው። እንግዲህ ሲጀምር ቲያትሩ የጀመረው እንግዲህ እንዳየው በስዕል ባለሙያ የተሳተፈበት አንድ እንትን አለን፣ የሙዚቃ አለን፣ ቲያትር አለን። ሶስቱን አንድ ላይ አድርጎ ራሱ በጋራ መስራት ነው። በጋራ ውጤት ማምጣት ይችላሉ፣ በጋራ መልእክት ማስተላለፍ ይችላሉ የሚለውን ለማሳየትም እንትን ተደርጓል። ግን ሲመጡ ግን ራሳቸውን ችለው ቢመጡ አጋዥ ባይሆኑ የሚለውን አስበናል። አጋዥ ማለት ዝም ብሎ የሆነ ቦታ ሙዚቃ ገብቶ ምናምን እንዲወጣ ሳይሆን እኩል መልእክት ማስተላለፍ ይችላሉ፣ እኩል ጉልበት ኖሯቸው የሚለውን ሀሳብም እዛ ውስጥ አካተናል። እንዳየው ስዕል በራሱ የፈለግነውን ያህል እንኳን በዛ ያለ እናንትን ባይኖረውም ግን ዘመኑን የዛን ጊዜ የነበሩ ወጣቶች ብይ ሲጫወቱ ኳስ እንትን ሲያደርጉ ገመድ ሲዘሉ ምናምን ነገሮች አሉ። እነሱ አሁን እዚህ አዲስ አበባ ውስጥ ለማግኘት እነኚህ በጣም ጥቂት ናቸው፣ ወጣ ካላልክ በስተቀር መሀል ከተማ ምናምን ላይ። ስለዚህ የእነኛ ጊዜ ግን ዘመኖች ይሄ በጣም ዋናው መገለጫቸው ነው። በቃ የልጆች መጫወቻ በዛን ጊዜ ወጣትነት መጫወቻቸው ይሄ ነው እና እሱን ለማሳየት ተሞክሯል። ከዛ በኋላ ኢሜጅ ቲያትር በፊዚካል እንትን የተሰራለ እነሱ ደግሞ ሶስቱን ዘመናቶች የፊውዳሉን እንትን ለማሳየት ተሞክሯል። የተማሪዎችን አመፅ ለማሳየት ተሞክሯል። ከእንደገና ደግሞ በደርግ የነበረውን ተቃውሞ ያሱም ተማሪዎች ወዘተ የነበረውን ጠቅላላ የሚያካትት ነገር ተሞክሯል። እንደዚሁ አይቶ ሰዎች ሊረዱት የሚችል ነው ብለን አስበናል። ከፊውዳል ነው የጀመረው። ፊውዳል ማለት ያው መሬት ይዞ እያሳረሰ ሰዎችን ጉልበት የሚበዘብዝ ምናምን ነው። እርሻ አለ፣ የሚያርስ ገበሬ አለ ካየው። ከእንደገና ደግሞ
ሴት አንድ ሴት ነበረች። እሷ ለባሏ ምግብ እየሰራች የምትመጣ ሴት ነች። እና ፊውዳሉ ግን ቁጭ ብሎ ነው የሚያሳርሰው። እና ሲምቦል ያደረግነው ካየው የበሬውን በሰው ነው ያደረግነው። ያ ማለት ሰዎች በሰዎች ጉልበት ነው የሚኖረው ፊውዳሉ ለማለት ነው። የትኛውም ፊውዳል የትኛውም በኢትዮጵያ ውስጥ የነበረ ጠቅላላ ፊውዳል በሰው ጉልበት ነበረ የሚኖረው የሚለውን ለማሳየት ነው የተሞከረው። ቀጥሎ ይሄን ነው ወደ ተማሪዎች እዛው ነው የሚጀምረው። የተማሪዎች አመጽ ፊውዳል ስርዓቱን ያመጹት በነገራችን ላይ የራሳቸው የፊውዳል ልጆችም አሉበት ያቀጣጠሉት። ለዛውም በታሪኩ እንደዛ ነው የሚለው አይደለ? የፊውዳል ልጆች ናቸው። እንዳሁኑ አጎቴ ምናምን እንትን ሆኗል ካድሬ ሆኗል ብለህ ከሱ መበዝበዝ ሳይሆን እነሱ ግን የራሳቸው የፊውዳል ልጆች ናቸው ሲያምጹ የነበሩት እና በተማሪዎች እንትን ላይ ከዛው ከራሳቸው ሲነሱ እናያለን። ራሱ እንትኑን ካየው ከዚህኛው ተነስተው እዛኛው ነው የሚሄዱት። እንትን የነበሩት ራሱ ያምጻል፣ ወደ አመፁ ይቀላቀላል። እነሱ ራሳቸው እንትኖቹም ማመጻቸውን ለማሳየት ነው። አራሹ ራሱ ያምጻል፣ ተማሪው ያምጻል፣ ሁሉም ያምጻል። እሱን ለማሳየት ነው። ከዛ የእነሱ አመፅ ገብተው ያው ብዙ ጊዜ እዛን ጊዜ አመፅ የሚያካሄዱ ሰዎች እንደተለመደው ወይ ይረሸናሉ፣ ወይ ይታሰራሉ፣ ወይ ምናምን አለ። እሱን አሳይተናል። እና ለመግባት እንኳን ሀሳባቸውን ለመግለጽ ወጥቶ የሚያናገራቸው ሲያጡ ያው ተራ በተራ ምናምን የሚል አለ ታሪኩ ላይ። እሱን እናያለን። መሬት ላራሹ ሌላ ባሳሹ ባገሩ ለባላገሩ መሬት ላራሹ መሬት ላራሹ መሬት ላራሹ መሬት ላራሹ ለማሳየት የተፈለገው የመጀመሪያው መሬቱ ላራሹ የሚለውን ሀሳብ ህዝቡ ደግፎት ነበረ። ህዝቡ ደግፎት አብሮት ቆሞ ነበር ከስርዓቱ ጋር የሚለውን ለማሳየት ለምሳሌ መሰረተ ትምህርት የነበረበት ይሄ የምንድን ነው ዘመቻ፣ የተማሪዎች ዘመቻ የነበረበት ምናምን እነሱ ህዝቡ ባይደግፈው ያንን ዘመቻ ተቀላቅሎ እንትኑን ለማንቃት ማህበረሰቡን ለማንቃት ገጠር ገብቶ ምናምን ያንን ሊሰራ አይችልም። ስለዚህ እሱን ለማሳየት ተሞክሯል። ከዛ በኋላ እንግዲህ የሚመጣው የእሱ አምባገነንነት ይመጣል። የራሱ በራሱ ስርዓቱ አምባገነንነቱን እናያለን። አሁንም ያው ስደቶቹ በሶስቱም ጊዜ ስደቶቹ እንደነበሩ ስደቶቹ ይቀጥላሉ። እኛን እንደትና ወንድሞቻችን ማንንም ሳናማክር ይች ማለት ለን ብን ለን ብጠፋ ነው የሚሻለው። ልክ ነሽ እኮ ከዚህ እኮ ምንም የቀረ ነገር የለም። ኧረ ጎበዝ ነቃ። ወይ ምንድን ነው የምንሰራው? ደግሞ የእሷም ነገር አለ። በቃ ለምን እንደዚያ ነገር በቃ እኛ እንሂድና እዛው ካለንበት ቦታ አሁን እንልክላታለን። ጆርጅ አሁን እንትለውኝ መከራው ቢበዛባቸው ህመሙ ቢጸናባቸው ለእናታቸውን ብቻ እንትለውኝ። ይሄኛውን ለመነካካት ሞክረናል። ለመነካካት ማለት ኦልሞስት ጥሪ አለ። በጥሪ ውስጥ ግን የጎደሉ ብዙ ነገሮች አሉ። በጋራ አገር መስራት የሚቻልበት ኦፖርቹኒቲ አለ የሚል ነገር ትንሽ እንትን ነካ ነው ያደረግነው። አልገባንም ወደ ውስጥ ግን በጋራ አገር መስራት ይቻላል። እሷም ካየሃት ኢትዮጵያን ወክላ የምትሰራው ካራክተር ጎዶሎ ነው ትላለች። መሰረተ ልማቱ ጎዶሎ ነው፣ ኦልሞስት ጎዶሎ ነው የሚለው ቃል ሁሉንም ፖለቲካሊ ጎዶሎ ነው ሙሉ አይደለም የሚለውን ይወክላል። ለእኛ እኛም ለሀገራችን ቃል ኪዳን አለብን።
ሀገር ኢትዮጵያ። እሰይ እንኳን ደህና መጣችሁ ልጆቼ። ሰቱ ላይ ያሰብ ነው እንደነው አንዳንድ ኤክስፐሪመንታል ቲያትር ወይ ደሞ አቫንጋርድ ቲያትር ይባላል በውጮቹ በዌስተርኖቹ ማለት ነው። አቫንጋርድ ቲያትር በእኛ ደሞ ሙከራዊ ተውኔት የምንለው ነው። ሙከራዊ ተውኔት ከሙከራ የሚገኝ ነው። እኛ ሀገር ብዙ እስካሁን ድረስ በተለይ ደሞ ቲያትር ቤቶችም ሆነ በተለያዩ የፐርፎርማንስ ኤሪያዎች ሲሰሩ አይታይም። ይሄ ለምን ብዙም ስለ የዚህኛው ስለ ኤክስፐሪመንታል የወጣ እውቀት የለም እስካሁን። ብዙ ጊዜ ግቢ ውስጥ ይሰራሉ ብዙ 1-5-6 ከዛም በላይ በተማሪዎችም እንደዚሁ ግቢ ውስጥ ይሰራሉ 6 ኪሎ ማለት ነው ቲያትር ተማሪዎች። ግን በእነዚህ ጊዜ ውስጥ ለውጪ ኦዲየንስ ሲቀርብ ምንድነው ያማከለ ኦዲየንሱን ያማከለ ነው ብዙ ጊዜ። አሁን ለምሳሌ እንደ ቲኤፍዲ ወይ ቲያትር ፎር ዴቨሎፕመንት እንደሚባለው ችግሩ ይሄ ነው የተፈለገው ሐሳብ ይሄ ነው ከተባለ በኋላ በዛ ሐሳብ ላይ ተንተርሶ ኤክስፐሪመንት ተደርጎ እንደየሰው እንደራሱ ሰውየው ወይም ደራሲው አላም ያን ሐሳብ ያነሳው ሰው በዛ ላይ ጽፈው የሚያመጡት እይታ ነው። ለምሳሌ አሁን ድሮ ስለ ኤችአይቪ ቴፍሪ ይሰራል ኦፕነር ማህበረሰቡ የማህበረሰቡን ችግር ወስደህ ለማህበረሰቡ ታቀርብለትና ራሱ የችግሩ ሶሉሽን መፍትሄው ራሱ ጋር እንዳለ ታሳየዋለ። ይሄም ኤክስፐሪመንታልም የምትፈልገውን አጀንዳ ወስደህ ከዛ ጋር በሚሄድ መልኩ ያንተ የነገሮችን ቲያትሩን ዳንሱን ውዝዋዜውን ሙዚቃውን እንዴት አድርገህ አዋደ ማቅረብ ትችላለህ የሚለው ነው። በዚህ ላይ ማለት ፈልገው ሙዚቃ ሶስቱ አሁን እኛ ጨምርናቸው ሶስቱም የቪዥዋል ፐርፎርማንስ ስቲል ኢሜጅ ወይም ደግሞ ፍሬዝ ፍሬም የሚባለው ነው የተጠቀምናቸው እንትሮች ፐርፎርማንሶች። በዛ ላይ ደግሞ ሙዚካል ነው ሙዚቃልም ነበርና ቲያትር ብቻ ወይም ደግሞ ፐርፎርማንስ ብቻውን ኤክስፐሪመንታል ይሰራል። ዳንስ ብቻውንም እንደዛው ኤክስፐሪመንታል ይሰራል። የሚለየው አሁን ይሄኛው የኛ ዘመን የተሰኘው ደግሞ የሚለየው ምንድነው የሶስት ቪዥዋልንም ጨምሮ ሌሎቹን የፐርፎርማንስ አይነቶች አካቶ ያዘ በመሆኑ ነው። ኤክስፐሪመንታል ቲያትር እኛ ሀገር ገና ያልተለመደ አይነት የቲያትር ቴክኒክ ነው። ብዙ ጊዜ እኛ ጋር የተለመደው ይሄ አራት ማዘን ይሄ ፕሮሲኒማርክ ምን ነው አላል መድረክ ላይ የተገደበ እሱን ነው የተለመደውና አሁን ቲያትር ከፊልም በላይ በጣም ሰውን የሚያዝ አቅም ጨምሮ በኤክስፐሪመንታል መልክ መጥቷል። ለምሳሌ ከተገደበ ቦታ ተንቀሳቅሶ ይሄ የተቀመጡ ህጎችን ጥሶ አዲስ የሆነ ዘውክ ለምሳሌ ፊልምን በመጨመር ስዕልን በመጨመር ሙዚቃን በመጨመር ሌሎች የኪነጥበብ ሚዲየሞችን በመጨመር የሚሰራ አይነት ቴክኒክ ነው። ከዳንስ ለምሳሌ ማይሞችን ፓንቶማይሞችን ይሄ ኮንተምፖራሪ ዳንስ የሚባሉት ነገሮች አንድ ላይ እየጨመረ የመጣ እኛ ጋር እንደ አዲስ መጣ እንጂ ውጪው ላይ በጣም የተለመደ አዲስ የሆነ ቴክኒክ ነው ኤክስፐሪመንታል ማለት ነው። አዲስ ነገር ኤክስፐሪመንት ማድረግ በቃ በቲያትሩ ላይ ማለት ነው። ይሄ ከተለመድ ነው ብዙ ጊዜ ቲያትር ሲባል እቺ አራት ማዘን አለች ወይ ብሔራዊ ቲያትር ወይ ሀገር ፍቅር ምናያት አለች አይደል? ከሱ ባሻገር ነው ዩኒቨርሲቲ የሚሰሩ ፕሌዎች አብዛኞቹ እነዚህ ነገሮችን የያዙ ናቸው። ኤክስፐሪመንታል ያው ወደ
እንትን ሙከራው ለሚለው ወደ እንትኑ ስናመጣው ቲያትር ስንል ከተለመደው በፊት ከነበረው ከተለመደው የቲያትር አቀራረብ አዲስ አቀራረብ ይዞ መምጣት ነው። ሐሳባችሁን በደንብ ሊገልጽላችሁ የሚችል አንድ የቡድን መሪ ትመርጡና ለኛ ትሰጣላችሁ። እኛ ደግሞ ለንጉሱ ገብቶ እንዲያስረዳ እናደርጋለን። አረ እንደ ከዚህ ቀደሙ ከዚህ በፊት የመደብ ልዩነቱ ይቁም ብሎ ጥያቄ ያቀረቡ ወጣቶች የት አሉ? እዚህ ግቢ ገብተው አልወጡም፣ አልተመለሱም። እስኪ እንደማመጥ አሁን ስነ ስርዓት መቼም እናንተን ሁሉ እንድትገቡና ጥያቄያችሁ እንድታቀርቡ ማድረግ አይቻልም። ይሄ አሰራራችንም አይፈቅደው። ለዚህ ነው አያችሁ የሐሳቡ ጥንስስ ዋነኛ ባለቤት እንዲገባ የተፈለገው። አሁንም ቢሆን ተመካከሩና አንድ ነገር አድርጉ። ለምን አንበርብር አይገባ እንዴ? ለምን እኔ ምን አደረኳችሁ? እኔ ሰልፉን እንጂ ወደ ውስጥ እንደምንገባ መች ተነጋገርንና? ደግሞ ወንድሜ እንዳለው ጥያቄውን ይዘው ወደ ውስጥ የገቡት እህትና ወንድሞቻችን እንኳን ጥያቄያቸው እነሱ ተመልሰዋል። እኔ ይሄ ነገር ይቅርብኝ፣ ቤተሰቦችን ተሰናብቼ አልመጣሁም። በቃ ጥያቄው የሁሉም ሰው ስለሆነ ለምን አንተ እንደኛ ሆነ ለጌቶች አቤቱታችንን አታቀርብልን? ራሽ እናንተን ጥያቄ ነው እኔ ይዤላችሁ የምገባው? አዎ። ለምን መሰል አንተ እዚህ ግቢ ብትገባም ተመልሰህ ትወጣለህ፣ የእኛ ዕጣ ፈንታ አይደርስም። እኛ ግን እዚህ ግቢ ገባን፣ መውጫ መመለሻ የለንም። ታወይና ሰልካችን ይቀጥል። መሬት ላራሽ፣ መሬት ላራሽ፣ መሬት ላራሽ፣ መሬት ላራሽ፣ መሬት ላራሽ፣ መሬት ላራሽ። የተለመደው የስቴጅ አቀራረብ ቢሆን ኖሮ ኖርማሊ ወደ ተመልካቻችን ተመልካች ብቻ ነበር የሚሆነው። ተሳታፊ መሆን አይችልም፣ አካል መሆን አይችልም፣ ኢቨንቱ የታሪኩ አካል መሆን አይችልም። ኤክስፐሪመንታል መሆኑ ግን ተሳታፊ እንዲሆን ያደርገዋል። አንድ ቦታ ቁጭ ብሎ ከዛ ብቻ የሚመጣለትን ነገር እንዲሰማ ራሱ መስማት ብቻ ወደሚለው ሀሳብ እንዳይሄድ ያደርገዋል። እየተንቀሳቀሰ ግን ተሳታፊ መሆኑን ራሱ አካል መሆኑን እንዲያ ያደርገዋል። ኤክስፐሪመንታል መሆኑ ያንም ይጠቅም። ብዙ ክፍት ነው። በቃ ነፃነት ይሰጣል። ለአንተም ነፃነት ይሰጣል፣ ለተዋናዩ ነፃነት ይሰጣል፣ ለተመልካቹ ነፃነት ይሰጣል። ያኛው ግን ትገባለህ፣ አዳራሽ ትቀመጣለህ። በቃ ሲከፈት ታያለህ፣ ሲያልቅ አለቀ ተብሎ ይነገራል፣ ትወጣለህ ምናምን አለ። ባሉበት ቦታ ቲያትሩን ማድረስ ነው አንዱ። እሱ ራሱ ኤክስፐሪመንታል ነው። ቲያትሩ ወዳለበት ሰዎቹ ከሚመጡ ሰዎቹ ወዳሉበት ቲያትሩን ይዞ መሄድ ነው። ያን ለማድረግ ደግሞ ስንል እንዴት መሆን አለበት? የምንሄድበት ቦታ ደግሞ ቁጭ አድርገን ማሳየት አለብን ወይ? ኖ አለን። ቢያንስ ሙቭ እያደረጉ እንደ ኤግዚቢሽን እየጎበኙ ከመጀመሪያው ስቶሪ ላይ የሆነ ነገር እንዲወስዱ፣ ሁለተኛው ስቶሪ ሲጀምር ሁለተኛ እያደገላቸው እንዲሄድ፣ ሶስተኛውና መዝጊያውን ደግሞ ሲወስዱ የበለጠ የጠነከረ አንድ ታሪክ የሚናገር በሶስት አይነት የጥበብ አይነቶች ሚዚክ፣ ስዕል፣ ቲያትር እንዲሁም ደግሞ ስቲል ኢሜጅ፣ በእነዚህ በአራቱ ውህዶች አንድ ሆኖ ታሪክን እንዲናገር የሚያደርግ ምን እንስራ ስንል ይሄኛውን አሰብንና ከዛ በኋላ እንዳልነው የተወሰኑ የዲሬክቲንግ እንትሮች እንዳሉት ሆኖ እንዴት ሙቪ ያደርጋል፣ እንዴት ይጎበኙታል፣ ቁጭ ሳይሉ እንዴት ስቶሪውን መከታተል ይችላሉ የሚለውን ነገር አውጥተን ወረድንና በዘመን ውስጥ ያንን ሰርተን በእንቅስቃሴ እንዲያዩትና ራሳቸውም የስቶሪው አንድ አካል እንዲሆኑ አድርገን ነው እየሰራ ነው።
ቀናቶች አለፉ ሳምንት ወራት ካንቺ ከተለየው ብዙ አመታት ደጅደጁን እያየው ስምሽን እያነሳው በጋውም አለፈ ክረምቱም ከነፈ መስከረም ሲጠባ ነይ ነይ ውቢቱ አበባ መስከረም ሲጠባ። አሁን የኤክስፐሪመንታል ቲያትር ብዙ አይነት ነገሮችን ጨምሮ መጥቷል። አሁን ለመግለጽ ራሱ በሚያስቸግር ሁኔታ አሁን ስታይ ይሄ ፊልም ነው የምትሉ ቲያትሮች አሉ። መጽሐፍ ቅዱስ ታሪኮች የተሰሩ ያሉት በጣም የሚደንቁ ናቸው። በቃ ስቴጅ ፐርፎርማንሳቸው ድምጾቹ ራሱ ከለመድንበት ውጪ በቃ ብዙ ጊዜ ድምጽ የለመድነው ምናምን ዳርና ዳር ስፒከር ቆሞ ምናምን ነገር ነውና አሁን ከአይምሮ በላይ ሆኗል። የፊልምን ሚዲየም ራሱ ትተው ወጥተዋል። በቃ አሁን ፊልም ላይ ይሄ የግራፊክስ እና የቪኤፍኤክስ ዘመን ሆኗል። ስቱዲዮ ውስጥ አንድ ፊልም ማለቅ ጀምሯል። ትላልቅ የምትላቸው ይሄ የጦርነት ፊልሞች ምናምን በትናንሽ ስቱዲዮስ እየተሰሩ ነው። ቲያትርም እንደዛ ሆኗል። ትልቅ የመጽሐፍ ቅዱስ ታሪክ በአንድ መድረክ ላይ እየተሰራ ነው። ህዝቡንም ፓርቲሲፔት እያደረጉ ይሄ ኤክስፐሪመንታል ቲያትር ቴክኒኮች ናቸው። አሁን ባለንበት ክፍለ ዘመን የውጭዎቹን ብታይ ሁሉም የጋራ ነው እንትናቸው ጥበቡ ላይ መጀመሪያ ማለት ነው። ሙዚቃ፣ ቲያትር፣ ዳንስን ጨምሮ የስዕል ጥበብ ጀምሮ በጋራ ነው ውጤት የምናየው። ትልልቅ ቲያትሮች አሉ። አሁን ጂሰስ የሚል ቲያትርን ብታየው በጣም ብዙ ፊልም ነው የሚመስለው ራሱ። ስለዚህ የተሳተፉበት ባለሙያዎች በጋራ መልእክታቸውን ለማስተላለፍ የሚፈልጉበት መንገድ በጋራ ውጤታማ የሚያደርግ ነው። አንደኛው እሱ ነው። ኤክስፐሪመንታል መሆኑ አሁን ሰዎች ራሱ ሙቪ እያደረጉ በማየታቸው ተሳታፊ እንዲሆኑ የሚል ስሜት ስለሰጣቸው የፈለግነው መልእክት በአግባቡ ያስተላለፍንበት ይመስለኛል። መጨረሻ ላይም ወደኋላ መልሰኝ ነበር ምናምን የሚሉ ተመልካቾች ነበሩ። እዛ ውስጥ ዘመኔን ያስታወስኩት እዚህ እንኳን ማለት ነው የነበሩ እዛ ውስጥ ካያቸው መምህራኖች ምናምኖች ባለሙያዎች ናቸው። አብዛኛው ባለሙያ ነው የተጋበዘው። የዕለት ሁለት ላይ በዘመኑ የነበሩት አብዛኛዎቹ ደስተኛ ነበሩ። በእንትኑ መጨረሻ ላይ ያው በምን ባደረግነው ዲያሎግ ማለት ነው እየጠሩ በጣም ጥሩ ነበረ፣ እኔ ዘመኔን አስታውሻለሁ ምናምን ምናምን ይላሉ። እና እንጆይ እንዳደረጉት የሚያሳይ ነገር ነበረ። ስለዚህ የምንፈልገውን መልእክት በአግባቡ በሶስቱም እንትን ጥበብ ተጠቅመን አስተላልፈናል ብለን እናስባለን።